የመጨረሻውን ስላሽ ጀምሬዋለሁ። እቺን እንኳ በኋላ በላታለሁ ብያለሁ። ቻሌንጅ እናሳያቸዋለን። እስቲ እየተጓዝን ነው፣ አብረን እናያለን። ያው እንግዲህ እንደ ተባባልነው መሰረት ያው ቦታው ላይ ደርሰናል። ያው ለየት ያለውን ቻሌንጅ ላሳያችሁ ነው። ያው እንግዲህ አብራችሁኝ እንድትሆኑ እጋብዛለሁ። እሺ፣ እንዳልኳችሁ ቀርበዋል። ቻሌንጁ እንግዲህ ያው እንደምታዩት ፉል ነው። ያው የጾም ፒዛ ነው። ላርጁን ነው ላርጁን ስለሆነ እንግዲህ ትንሽ ሶስ ላርግበት እና እኔ እንግዲህ አልኩት በሶስት ደቂቃ ውስጥ ልጨርሰዋለሁ ነው። እስቲ ሶስ ላርግበት የሚያቃጥል ነገር ስለምወድ የሚያቃጥለኝ ይመስለኛል። ቢሆንም ላርጅ ፒዛ ነው የምበለው። ከጎኔ ደግሞ ሰበናፉ እና አለ። በሶስት ደቂቃ ውስጥ በልቼ ጨርሳለሁ እላለሁ። እንግዲህ እስኪ አብረን እንከታተል። መጀመሪያ ሰዓቱ አስጀምር። ያው እንግዲህ የጀመርኩት ነው። ያው ትንሽ ያስቸግራል። ቢያስቸግርኝም
በጣም ከሚባለው በላይ ከባድ ነው። እንደምታዩት በሶስት ደቂቃ ብዬ ነበር የጀመርኩት። ሶስት ደቂቃ በጣም ከባድ ነው፣ ከባድ ነው። እናንተ ምንድት ሞክሩ ትላለሁ። ያው እንግዲህ ላይክ፣ ኮሜንት፣ ሰብስክራይብ፣ ሼር ማድረጉን እንዳትረሱት። እንግዲህ በሌላ ፕሮግራም እስከምንገናኝ እዚህ ላይ ያበቃሉ። አመሰግናለሁ።